ሰላም ጤና ይስጥልኝ ውድ የተከበራችሁ የዩቲዩብ ቻናሌ ቤተሰቦች እንዴት ናችሁ? ሁሉ ሰላም ነው? እንኳን ወደዚህ ቻናል በሰላም መጣችሁ። ዛሬም በድጋሚ በአዲስ ቪዲዮ ተመልሼ መጥቻለሁ። ማለትም C++ ኮንቲኒየስ ቱቶሪያል ወይም C++ ፕሮግራሚንግ ኮንቲኒየስ ቱቶሪያል ተከታታይ ቪዲዮ ነው ማለት ነው። ሶ በዛሬው ቱቶሪያል ወይም በዛሬው ክፍል የምንመለከተው ዲሲሽን ሜኪንግ ስቴትመንትስ ይሆናል ማለት ነው። በC++ ፕሮግራሚንግ ውስጥ እንዴት ዲሲሽን ማሳለፍ እንደምንችል፣ በፕሮግራሚንግ ውስጥ እንዴት ዲሲሽን ወይም ውሳኔዎቹን እንዴት ማሳለፍ እንደምንችል እንግዲህ እንመለከተዋለን ማለት ነው። ሶ እንዴት አድርገን ዲሳይድ ማድረግ እንችላለን፣ እንዴት አድርገን ኮንትሮል ማድረግ እንችላለን በሚለው ዙሪያ በዛሬው ቱቶሪያል በትክክል እናያለን ማለት ነው። ዲሲሽን ሜኪንግ ስቴትመንትስ ማለት በC++ ምን አይነት ዲሲሽን ስንት አይነት ታይፖች ወይም ምን አይነት ዲሲሽን ሜኪንግ ስቴትመንቶች አሉ። አንደኛ ላይ ለምሳሌ ኢፒ ስቴትመንት አለ። አና ኢፒ ስቴትመንት ኮንሲስት ኦፍ ዋት ቡሊያን ኤክስፕሬሽን ፖልድ ባይ ዋን ኦር ሞር ስቴትመንትስ። ሶ ቡሊያን ኤክስፕሬሽንን ምን አድርጓል? ኮንቴን አድርጓል። ከዚህ በፊት እንደምታውቁት ቡሊያን ኤክስፕሬሽን ማለት ኤይዘር ትሩ ኦር ፎልስ የሚሰጥ ኤክስፕሬሽን ነው ማለት ነው። ሶ ቡሊያን ኤክስፕሬሽንን ኮንቴን ያደረገ አንድ ወይም ከአንድ በላይ ስቴትመንቶቹን ዛት ሚንስ በሴሚኮለን የሚያልቁ ስቴትመንቶቹን በውስጡ አጠቃለው የያዘ ኢፒ ስቴትመንት ነው ማለት ነው። ሲንታክሱ ወይንም ዘ ሲንታክስ ኦፍ አን ኢፒ ስቴትመንት ኢን C++ ኢዝ አስ ፎሎስ ነው። ኢፍ ካለን በኋላ በብራኬት ውስጥ ቡሊያን ኤክስፕሬሽን እናስቀምጣለን ማለት ነው። ይሄ ቡሊያን ኤክስፕሬሽን የሚሰጠው ሪዛልት ኤይዘር ትሩ ኦር ፎልስ ነው ማለት ነው። ሶ ትሩ ከሆነ ወደ ብሎክ ኦፍ ኮድ ውስጥ ወይንም ወደ ብሎክ ውስጥ ይገባል። ፎልስ የሚሆን ከሆነ ደግሞ ብሎክ ውስጥ አይገባም ማለት ነው። ዛት ሚንስ ትሩ የሚሆን ከሆነ ቡሊያን ኤክስፕሬሽን ምን ይሆናል? ኤግዚኪዩት ይሆናል ማለት ነው። ፎልስ የሚያደርግ ከሆነ ደግሞ ቡሊያን ኤክስፕሬሽኑ ኤግዚኪዩት አይሆንም ማለት ነው። ከዚህ ከሲንታክሱ እንደምትመለከቱት ማለት ነው። ሶ ኢፍ ደ ቡሊያን ኤክስፕሬሽን ኢቫሉዌትስ ቱ ትሩ ዘን ደ ብሎክ ኦፍ ኮድ ኢንሳይድ ደ ኢፍ ስቴትመንት ዊል ቢ ኤግዚኪዩት። ኦኬ፣ ቅድም እንዳልኳችሁ ትሩ የሚሆን ከሆነ ወደ ቡሊያን ኤክስፕሬሽን ውስጥ ይገባል። ወደ ቡሊያን ኤክስፕሬሽን ውስጥ ገብቶ ደግሞ ምን ያደርጋል? ኢፍ ስቴትመንት ላይ የመጣውን ኮዶቹን ኤግዚኪዩት ወይንም ምን ያደርጋል? ኤግዚኪዩሽኑን ይፈጽማል ማለት ነው። እዚህ ጋር ኢፍ ቡሊያን ኤክስፕሬሽን ኢቫሉዌትስ ቱ ፎልስ ደግሞ ፎልስ የሚሆን ከሆነ ደ ፈርስት ስቴት ኦፍ ኮድ አፍተር ደ ኢንድ ኦፍ ደ ኢፍ ስቴትመንት ኦር ዛት ሚንስ አፍተር ክሎዚንግ ካርሊ ብሬሴስ ወይንም ብሬሴሶቹን ወይንም ብሎኩ ከብሎክ ውጭ ያለው ይሰራል፣ ብሎክ ውስጥ ያለው አይሰራም ማለት ነው። ከዚህ አሁን ከፍሎ ዲያግራም እንደምትመለከቱት ስታርት ይሆናል። ከዛም ወደ ኮንዲሽን ውስጥ ይገባል። ኮንዲሽን ትሩ የሚሆን ከሆነ ኮንዲሽናል ኮዶቹ ምን ይሆናሉ? ኤግዚኪዩት ይደረጋሉ ማለት ነው። ፎልስ የሚሆን ከሆነ ቀጥታ ወደ መጨረሻው እዚህ ጋር ይመጣል ማለት ነው። ሶ እቺን እስቲ በኮድ ደረጃ ለማየት ደግሞ በኮድ ብሎክ ውስጥ ያዘጋጇት አንድ ኤግዛምፕል አለች፣ እሷን አይተን እንመለስ። ሶ እሺ ኢንትሜን ከዚህ ጀምረን እስቲ እንነጋገር ወይም ዲስኬስ እናርግ። ሶ ኢንት ሎካል ቫሪያብል ዲክላሬሽን አለ እዚህ ጋር ኢንት ኤ አሳይመንት ኦፕሬተር ቴን። ከዛም እዚህ ጋር ምን አለ? ኮንዲሽናል ኤክስፕሬሽን አለ ማለት ኢፍ ኤ ሌዛን ትኒ ማለት ነው። ሶ ቴን ኢዝ ሌዛን ትኒ ነው ማለት ነው። ስለዚህ ኮንዲሽኑ ምን ይሆናል? ትሩ ነው ማለት ነው። ኮንዲሽኑ ትሩ ሲሆን እንዴት ይሆናል? ወደ ብሎክ ውስጥ ይገባል ማለት ነው። ወደ ብሎክ ውስጥ ይገባል ማለት ነው። ሶ ብሎክ ውስጥ ከገባ በኋላ ሲ አውት ኤ ሌዛን ቶኒ ይላል። ሶ ኤ ሌዛን ቶኒ ካለ በኋላ እዚህ ጋር ደግሞ ሲ አውት ቫሊዩ ኦፍ ኤ ኢዝ ዋት ኤ ይላል። ሶ ኤ ኢዝ ሌዛን ቶኒ ካለ በኋላ ቫሊዩ ኦፍ ኤ ስንት ነው? 10 ነው። 10 መጨረሻ ላይ ያስቀምጥልናል ማለት ነው። ሶ እስቲ አንዴ ራን አድርገን እንመለከት ማለት ነው። ሶ እንደምትመለከቱት ኤ ሌዛን ቶኒ ይላል። ከዛም ቫሊዩ ኦፍ ኤ ኢዝ ዋት ቴን ይላል። ሶ ከፕሮግራሙ እንደተረዳችሁት ኢን ለኤ 10ን ኢኒሻላይዝ አድርገን ነው የገባ ነው። ወደ ኤክስፕሬሽን ወይንም ኮንዲሽናል ኤክስፕሬሽን ስንመጣ ደግሞ ኢፍ ኤ ሌዛን ትኒ ይላል። ሶ የኤ ቫሊዩ 10 ነው። 10 ሌዛን 10 ማለት ትሩ 10 ሌዛን 20 ማለት ትሩ ነው ማለት ነው።
ሶ ወደ ብሎክ ውስጥ ይገባል ማለት ነው። ብሎክ ውስጥ ገብቶ ሲአውት ስቴትመንትን ይሄን ይሰራል ማለት ነው። ይሄን ሲሰራ ኤ ኢስ ሌዛን 20 ይሄኛው ምን ይሆናል? ዲስፕላይ ይሆናል። እዚህ ጋር እንደምትመለከቱት ዲስፕላይ ሆኗል። መጨረሻ ላይ እችኛው ከብሎክ ወጥቶ ደግሞ ምን ይሰራል? ሲአውት ቫሊዩ ኦፍ ኤ ኢስ ዋት 10 የሚለውን ሲአውት ቫሊዩ ኦፍ ኤ ኢስ ዋት 10 የሚለውን ምን አድርጓል? ዲስፕላይ አድርጓል ማለት ነው። ሶ ይሄ ኢፒ ስቴትመንት ይሄን ይመስላል። ስለዚህ ዲሲሽኑን ሜክ አድርገነዋል ማለት ነው። አሁን ዲሲሽኑን ምን አድርገነዋል? ሜክ አድርገነዋል ማለት ነው። ሶ እዚህ ጋር ኤ ኢኳልስ ቱ ቴን ኤ ኩል ይሆናል ቴን ብለናል፣ ወይንም ኤ አሳይንመንት ኦፕሬተር ቴን ብለናል። ሶ አሁን እዚህ ጋር ኤ ሌዛን እስቲ ኤ ሌዛን ኤይት እንበል ይሰራል። ኤ ሌዛን ኤይት እንበል ይሰራል፣ አይገባም ማለት ነው። ኦኬ እንደምትመለከቱት ኤ ሌዛን ኤይት እንዴት ነው ይሰራል? ወደ ኮድ ብሎክ ውስጥ መግባት የለበትም ማለት እንደምትመለከቱት ቫሊው ኦፍ ኤ ኢስ ቴን የሚለው ምን ሆኗል? ዲስፕላይ ሆኗል ማለት ነው። ቫሊው ኦፍ ኤ ኢስ ዋት ቴን የሚለው ዲስፕላይ ሆኗል። ይሄኛው ኮንዲሽን ግን ምን ሆኗል? ፎልስ ሆኗል ማለት ነው። ኤ ቫሊው 10 ነው፣ ከአስር ጋር ነው በኤ ላይ አሳይን የተደረገው 10 ነው። ስለዚህ 10 ሌዛን 8 ይሄ ፎልስ ነው ማለት ነው። ፎልስ ሲሆን ወደ ብሎክ ውስጥ አይገባም ማለት ነው። ብሎክ ውስጥ አይገባም። ከብሎክ ውጭ ያለው ግን ይሄኛውን ምን ያደርጋል? ኤግዚኪዩት ያደርጋል ማለት ነው። ሶ ዲስ ኢዝ ኦል አባውት ኢፒ ስቴትመንት ነው ማለት ነው። ሶ ለዚህ ቻናል አዲስ የሆናችሁ ሰዎች ቻናሌን ሰብስክራይብ ያድርጉ፣ ቪዲዮ ከተመቻችሁን ላይክ ያድርጉ፣ ደግሞ ለሌሎችም ሼር በማድረግ እንድታጋሩ መልእክቴን አስተላልፋለሁ። ስለተከታተላችሁ እጅግ በጣም አድርጌ አመሰግናለሁ። ባይ ባይ።